ኧረ ሩታ ይደብራል እውነት። ሩታ ምታረግሽ ማለት ፈልጌ አይደለም። ዛሬ እንግዲህ አብርሽ ኮሚኒቲ ላይ ሩታ ከፋት ብሎ አንድ ፎቶ ፖስት አድርጎ ነበር። እኛም እንግዲህ እውነቱን እስከምንሰማ ድረስ እየጠበቅን ነበር። እንግዲህ መግቢያ ላይ እንዳያችሁት ሩታ እያለቀሰች ነው የምትገኘው አሁንም ማለት ነው። ይሄም የሆነበት ምክንያት እንግዲህ እውነቱን ተናግራለች ማለት ነው። ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? አለው ሰላማችሁ እዛ በያላችሁበት እያልኩኝ እግዚአብሔር ሀገራችን ሰላም ያደርግልን። እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ለቻናሌ አዲስ የሆናችሁ ቤተሰብ እንድትሆኑ እንዲሁም ላይክ ሰብስክራይብ አድርጉ። ነበረች ደግሞ ስለምታበረታቱኝ እጅግ በጣም አመሰግናለሁ ማለት ነው። እንግዲህ እኛ ምን እስክንሰማ ድረስ እየጠበቅን ነበርና ይገርማል በጣም። ይሄ እንደሚሆን እኮ እኛ እናውቃለን ማለት ነው፣ ይሄ ችግር እንደሚመጣ ማለት ነው። ምንም ቢሆን ከቤተሰብ ውጭ ከቤተሰብ የፈቀደው ቤተሰብ ደስ ብሎት መርቆ ያደረገው ነገር ሲሆን ምንም እንከን የለውም። እና እንግዲህ ባለፈው በተከሰተው ችግር የአብርሽ ስም በጣም ጠፍቶ ነበረ እና ብዙ ነገር ተብሏል። እና አብርሽ ደግሞ ነገሮችን ዋጥ አድርጎ በመያዝ ያው ውስጡን በጣም እንደጎደው እና እንዲሁም ደግሞ ተናዶም እንደነበር በጣም እጅግ በጣም ተናዶ እንደነበር እና በዚያም ምክንያት ደግሞ ትንሽ አሞት እንደነበር እንዲሁም ሲናደር ጨጓራ አለበት፣ ጨጓራውም አሞት ነበር ብላ ሩታ ዛሬ ተናግራለች ማለት ነው። እንግዲህ እሷ በጣም ያዘነችበት ያለቀሰችበት ምክንያት ምንድን ነው? ይሄ ችግር የመጣው የተባለው በእኔ ምክንያት ብዙ ነገር አብርሽ ተብሏል፣ ብዙ ነገር ተብለሃል። ነገር ግን ለአንተ ብቻ አይደለም፣ ለአንተ ብቻ የመጣ ችግር ለአንተ ብቻ የተባለ ይመስል ነው ያስመሰልከው። ችግሩ እኮ ከአንተ ላይ ብቻ አይደለም ጫና የተፈጠረው ከእኔም ጋር ነው። ስለዚህ እኔ በነገሮች በደረሰብኝ ነገር በተባልኩት ሁሉ ነገር ቻል አድርጌ ደስተኛ ሁኜ ነገሮችን ሸፋፍኜ ለማለፍ እና ይሄ ቀን ያልፋል በሚለው አስቤ ነበር። አንተ ግን ልትረዳኝ አልቻልክም፣ አብርሽ ሊረዳኝ አልቻለም ነው እያልቻለችው አሁን በዋናነት ማለት ነው። አብርሽ ለምን እንደሆነ አላውቅም እና ውስጡ በጣም እያዘነ ነው ያለ፣ በጣም እያዘነ ነው ያለ። ስለዚህ በቃ እኔም ራሱ እሱ ሲደብረው ሲከፈው ሲያለቅስ ሲያዝን እኔም በጣም እንደሚደብረኝ ያውቃል። ነገር ግን እኔ ደስተኛ ሁኜ መስዬ የማሳልፈው ነገሮችን ኮንትሮል ለማድረግ አስቤ ነበር። እሱ ግን ሊረዳኝ አልቻለም፣ ለምን እንደሆነ አላውቅም። ስለዚህ ዛሬ በተመልካች ፊት እሱ ሲከፋው እንደሚከፋኝ፣ እሱ ሲያዝን እንደማዝን፣ ነገሩ በጣም በጣም ከባድ ቢሆንም ግን ይሄ ቀን ያልፋል፣ ብንፈተንም ነገሩ ያልፋል በማለት ነው ነገሩን ዋጥ አድርጌ ያስኩት እና ነገር ግን አብርሽ ሊረዳኝ አልቻለም ብላ እያለቀሰች ነበር። እና አብርሽ ደግሞ በቃ ማለት የሚለው ጠፋበት። አብርሽ በነገራችን ላይ ያው አብርሽ ብዙ አይናገርም፣ ብዙ እንትን አይልም። የሆነ ነገር ሲባል ዋጥ አድርጎ ዝም ብሎ በዝምታ የሚያልፋቸው ነገሮችም አሉ። እሱ ደግሞ ውስጡን ይጎዳዋል እና በጣም ማለት ነው። አንድ ሰው የሆነ ነገር ሲሰማው መናገር መተንፈስ አለበት። ዝም ካለ ግን በቃ ሁሌም ስለዚያ ነገር ስለሚያስብ ውስጣችን ሊጎዳ ይችላል እና እንግዲህ ይሄ ሁሉ ጫና የመጣው ይሄ ሁሉ ነገር የመጣው ይኸው በቤተሰብ ነው። ባለፈው እንደሰማችሁት በሩታ ቤተሰብ በጣም ብዙ ነገር ተብሏል። በጣም ማለት ነው ያኔ ለሚያልፍ ቀን የማያልፍ ቃላት ብዙ ነገር ተሰንዝሯል ማለት ነው፣ በአብርሽ ላይ ማለት ነው። ሩታም ቢሆን አሁን ማለት ነው ምንም ይሁን ምን እኛ እያልነሽ ያለ ነው ከቤተሰብ ውጭ የሚሆን ነገር ምንም ደስ አይልም እና እንደምንም ብለሽ አንቺ ቤተሰቡን ማስፈቀድ መቻል አለብሽ። ቤተሰቦችሽ ፈቃደኛ ከሆኑ ደግሞ ፈቃደኛ አድርጊና በየትኛውም ማለት ነው እና አብርሽ ደግሞ ፈቃደኛ ሲሆኑ ሽማግሌ ሊልክ ይችላል። አሁን እኮ አብርሽ ራሱ ምን ማድረግ አለበት? እውነት ማለት እንደዛ ያልሆነ ነገር እየተባለ አሁን ደግሞ እሱ ሽማግሌ ቢልክ እሱ አይወዳትም አያፈቅራትም፣ እሱ የሚፈልገው ገንዘብና ገንዘብ ብቻ ነው እያሉ ስሙን አጥፍተውታል አይደል? ይሄ ነገር ስላለ እሱ ራሱ በጣም ይደብረዋል። ቢደብረውም አይፈረድም ማለት ነው። ለምን
ያኔ ለሚያልፍ ቀን የማያልፍ ነገር፣ በተለይ ሚላት ማለት ነው። ሚላት ምንም እህቶሽንም ብትወጃት ማለት ነው፣ ሩታን ምንም ብትወጃት ይሄን ያክል በዚህ ልክ እንትን ማለት የለባትም ነበር። የፈለገ ነገር ቢሆን ነገሮችን በውስጥ ነበር መጨረስ ያለባት። እንዴ ለቪዲዮ ይሁን ለእይታ ይሁን ለምንም ይሁን የሆነ ነገር ተሰርቶ እኮ እይታ ይገኛል፣ ፕራንክ ተሰርቶ እይታ ይገኛል። እና በዚህ ልክ ራሱ እንደዛ ባታደርግ ጥሩ ነው ብዬ አስባለሁ። አንድ ነገር ሚዲያ ከወጣ በቃ ሚዲያ ከነከሰው ነገር መቼም ቢሆን በቃ መነጋገሪያ ሆኖ ነው የሚቀረው። እና ምንም ቢሆን ከቤተሰብ ውጭ የሚሆን ነገር የለም። ስለዚህ ሩታ አሁን ያለሽ አማራጭ የፈለገ ቢሆን እንኳን ገና ያልተጋባችሁትን ሰው ተጋብቶ እንኳን ወልዶ ትዳር ይዞ ተጣልቶ ሲፋታ የት ነው የሚሄድ? ቤተሰቡ ጋር ነው የሚሄድ አይደለ እንዴ? ስለዚህ ቤተሰብ ዋናው መሰረት ስለሆነ ቤተሰቦች ማስፈቀድ ግዴታ ነው። እስከ መቼ ድረስ ከቤተሰብ ርቀሽ፣ እስከ መቼ ድረስ ከቤተሰብ ተደብቀሽ፣ እስከ መቼ ድረስ በእንደዚህ አይነት የሰቀቀን ኑሮ ትኖሪያለሽ? አብርሽም ራሱ ፍሪ መሆን የሚችለው የሁለታችሁ ቤተሰብ ተገናኝተው ተዋውቀው በሰላማዊ መንገድ ሰው ባለበት ልክ እንደ አባታደር ነው የሚባል አይደል? አዎ፣ በወግ በማረግ ማለት ነው። እንደዛ ነገር ሲሆን ደስ ይላል ማለት ነው። እና አሁን በቃ አብርሽም እየደበረው ያለ ይሄ ነው ነገር ነው አሁን። በእርግጥ ትንሽ ዘገየት ብሏል፣ ሽማግሌ ቢላክ ከዚህ ሁሉ ነገር ነገሩ ፈጠን ቢል ይሄ ነገር ከመፈጠሩ በፊት ጥሩ ነበር። እና ብቻ እኔ አላውቅም፣ ውስጥ ላይ ያለው ነገር ግልጽ አይደለም። ከዛኛው ከሩታ ቤተሰብ የሚነገረው ነገር ምንም ነገር አናውቅም፣ የሚሰሩትን አናውቅም ነው የሚባል። ሩታ ደግሞ ቤተሰቦች ወንድም የሚያለኝ እናት አባት ፈቅደውልኝ ነበር ነው ያለች። እና አሁንም ይሄን ነገር መቋጨት የምትችለው ሩታ ናት። ለምን ቤተሰብን ማስፈቀድ መቻል አለባት? ምንም ቢሆን ማለት ነው። እና እስከ መቼ ድረስ ነው ተደብቃችሁ የምትኖሩት? እና ለዛም ነው እንግዲህ አሁን አብርሽ በጣም እንደደበረው እና በቃ በጣም ውስጡ እንዳዘነ እሷ ደግሞ ነገሮች ሸፋፍና ሁሌም ደስተኛ እንደሆነች ብትሞክርም እየከፋት እየከፋኝም ደስተኛ ነኝ ብዬ ለማሳመን ብሞክር አብርሽ ግን ውስጡ እንዳዘነ ነው። በቃ ውስጡ በጣም አዝኗለኝ እያለች ነው። እሱ ደግሞ ደህና ነኝ፣ ከዚህ በኋላ እንደማታለቅሽ ቃል ገብተሽልኝ ነበር፣ ዛሬም ልታለቅሽ ነው ወይ? እኔ አሁን ሩታ አሁንም ማልቀስ አለባት ብዬ አላስብም። እስኪ ውድ ቤተሰቦች ሚዲያ ላይ አሁን ሩታ ስታለቅስ ይባስ ቤተሰብ ሲያይ ምን ይላል? አሁንም አብርሽ ደግሞ ምንድን ነገር ተፈጥሮ ነው? ምን ሆነች? ምን አስከፋት ነው እንጂ ቪዲዮን እንኳን ላይሰሙት ይችላሉ። ግን እንደዚህ ዝም ብላ ያለቀሰ ሲያዩ ቤተሰብ ራሱ የባሰ ችግር ነው የሚያመጣው። እና አሁንም ቢሆን ሩታ እኔ ሚዲያ ላይ ማልቀስ አለብሽ ብዬ አልጠብቅም። ምክንያቱም ምንም በቃ ነገሮችን ቢያንስ ከካሜራ ጀርባ ለመጨረስ እና ወደ ሚዲያ የምታመጧቸውን ነገር መምረጥ መቻል አለባችሁ ማለት ነው። አብርሽም ይሄን ያክል አንገቱን ያስደፈው በሚሰማው በተባለው ነገር ነው። ምንም ባልሰራው ነገር ብዙ ስሙ ጠፍቷል፣ እውነት ለመናገር ማለት ነው። በጣም ነው ስሙ የጠፋው። እና ግን ቢሆንም ለበጎ ነው፣ ሁሉም ነገር ያልፋል ብዬ ነው የማስበው። ስለዚህ ሩታ ማልቀስ የለብሽ፣ ሚዲያ ላይ እየመጣሽ አታልቅሽ። እውነት ለመናገር ለቤተሰብም ለሁሉም ነገር ለአብርሽም ቢሆን ራሱ ትልቅ ጭንቀትና ፈተና ነው። እውነት ለመናገር በእናንተ የደረሰው ፈተና እጅግ በጣም ከባድ ነው። አይደለም ለእናንተ ለእኛ ለተመልካች እንኳን በቃ የሆነ ነገር ስትሉ ምን ሆኗቸው ነው ደግሞ ዛሬ እንላለን። እና እኛ ራሱ ማለት ነው አንድ ሰው ደስተኛ ሆኖ ስናየው ነው ቪዲዮ ስንሰራ ራሱ ደስ የሚለን እንጂ እያለቀሰ ስናየው እኔ ቪዲዮ ለመስራት ራሱ አፌም እጅም ነው የሚተሳሰረው ማለት ነው። እና እንግዲህ እግዚአብሔር ከእናንተ ጋር ይሁን ነው የምለው። ሰላም ቤተሰብ።